ቲቸር አንድ ጥያቄ ነበረኝ። ኦኬ ጥያቄ ምን ነበር ጠይቀኝ። እሺ የሰው ልጅ ላልሰራውና ላላደረገው ነገር መቀጣት አለበት? ኦኬ ጥያቄ ይሄ ነበር የሰው ልጅ ላልሰራውና ላላደረገው ነገር ሊቀጣ አይችልም። አሀ እንደዛ ከሆነ ትላንት የተሰጠን ቤት ስራ አልሰራውም ለዚያ ሊቀጣ ማለት ነው? እኔ ቋስ ይሁን ልጅ ነው። እሺ አሁን ቁጭ በል። እሺ አሁን የዚችን ወፍ እግሯን ብቻ በማየት ስሟን ተነግረኛለህ እንዴ? መምህር አስማተኛ አረጉኝ እንዴ? እግሯን ብቻ አይቼ ስሟን የምናገረው? አረ ምን አይነቱ አዝግ ነው። ለመሆኑ ግን ስም ማን ነው? መምህር ስሜን ከምነግሮት እግሬን ባሳየት አይቀልም? እርሶ እግር አይተው ስም ያውቁ የለ?